አንዱ አንዱን አላሳልፍም አይነት ቅርቃር ውስጥ ለመግባት ከሆነ ያለው ቅርቃር በቂ ነው። እንደ ተነንቀን ጥፋ ካልሆነ በስተቀር መቼም አንገናኝም ጋባሽ ከሌለ። እውነት ለመናገር እንደ ነገ ሊደረግ ዛሬ ማታ ነው የተጠራው። እውነት ለሀገር ለህዝብ ማሰብ ከሆነ እኔ ይሄ ሐሳብ አለኝ አንተ ናን እንነጋገር ነው መባል ያለበት። አያስኬድም ከህጉጭ ነው። በተለይ ፖለቲካሊ ኢንኮሬክት ነው ማለት አይቻልም። የተለያዩ ሐሳቦች ከኤርትራ በረሃ ከአሜሪካ ከአውሮፓ ገብተው እዚህ በሚዲያም በምንም እየተናታረኩ ባሉበት ሁኔታ ላይ ነው ያለነው። በቃ 5 ሰው ያለው 500 ሰው ያለው 500 ወረዳ ያለው ምንም ሊጨርባ ተስካር ነው ማለት። ስለዚህ በፍጹም ፊዚብል አይደለም። ስንዘር ተሰጣው ክንድ ይጨምርና 5 አመት ምናምን ያድርግና ባገዘስ ተከተላለ። በጣም አለፊነት ይወደለው ነው ብቻ ሳይሆን ምንታገለው። ምክንያቱም የህዝብ ጤንነት ነው የሚቀድመው። ሁሉ ነገራችንን የዘጋ ነው እኮ ለህዝብ ጤንነት ነው። መጀመሪያ ዜጋው መኖር አለበት። ችግኙም ምርጫውም ማነቸውም ነገር እንዲኖር ሰው መኖር አለበት። መጀመሪያ ሀገር እንደሚቀጥል ራሱ ያጠራጥራል። አሁን ያለን አቋም